ናቸው ያው ዛሬ በመግብ ተከበን ነው የመጣንላችሁ ቀዳሚን ሞቅ ሞቅ ያረጋል አው እንደዚህ ከበብ ባርገናዋል አርገውናል እንጂ እሱ ያው እዚህ ጋር ትዛዝ ነው ለምሸኛው ነው ዛሬ በክብር እዚህ ጋር የተጋገረ ቆጮ ሁለት አይነት አለን ክትፎ አለን አይቦች ሁለት አይነት ክትፎን በአንድ አይነት አርገነው ባለቤቶቹ እዛ በሚፈልጉት መልኩ እንዲያረጉት እንደዚህ አዘጋጅተናል ጎመን በስጋ አለ እዚህ ጋር እዚህ ጋር ቀይ ወጥ ዝልዝል ጥብስ አልጫ ዝልዝል እዚህ ጋር አለን ይኸው ግማሽ አገልግልና ሚኒ አገልግል ለአስራ አምስት ሰው የምትበቃናት ይኸው እዚህ ጋር ፓስታ ፎርም አለን ይቻላል ለአንድ ሰው አገልግል ማዘት ለአንድ ሰው የሚበቃ ሳይዙ ሊኖር ይችላል ወደፊት እናደርገዋለን ብለን አስበናል አረ እዚህ ጋር ፓስታ ፎርኖ አለን እንጀራ ሁለት አይነት ትእዛዝ አለን እሱን እንደዚህ አዘጋጅተን እንትንልን ነው የክትፎን አዘገጃጀት እዛ ጋር ስናዘጋጅ እናሳያቸዋል ሁላችሁ እንደዚህ ዝልዝል እየዘለዘልን ነው ላገልግል እዚህ ጋር ቡና አፍልታልናለች ፋኔ ሞቅ ብርታት እንዲሆናችሁ ብላ በጠዋት ቡናውን አፍልታልናለች እንዴት ናችሁ ታውቂያለሽ እኔ መዘልዘል አችልም ተማሪ እንደዚህ ታደርጊያለሽ ድሮኛ ቋንጣ ምናምን ስንሰቀ ቋንጣ ማረሻ አለ ምር ቋንጣ ለማረሻም የእውነተኛ ቋንጣ ዝም ብሎ ተጠብሶ ሳይሆን በንፋስ በምን የደረቀ ሚጥሚጣጨው ምን የደረቀ ጥብስ ቅጠል ምናምን አድርጎ ይታሽና ይሰቀላል በቃ ደረቀ ሲል ከዛ ላይ እያነሳሽ መብላት መብላት ስለሽ የድሮ ስናክ የቅንጦት ስለዚህ እያገላበጡ ወደ ጎን ማድረግ ነው ማለት አዎ እንደዚህ እያረግሽ እጅሽን እየተጠነቀቅሽ እንደዚህ መዘልዘል ነው ሊሊ ክትፎ ያዘጋጀች ነው ምን ጨመርሽ ሊሊ ቅቤው ላይ ሚጥሚጣ ኮረሪማ እና ጨው ነው ያደረኩበት ከዛ በኋላ ስጋውን ቀስ እያለን እንጨምርበታለን ቆንጆ ስጋ ነው ዛሬ በጣም አዲስ ዜና አለን ነባር ዜና ምንድነው በኩል የሚቀርብ አታጓጊ ነው ተመልካቾቻችን ቤተሰቦቻችን የሚጠቀሙበትን ነገር ነው ዛሬ ይዘን የመጣ ነው እንጂ አገልግል ምናምን ስንሰራ ልናሳያቸው አይደለም አዘጋጅተን አቅርበነዋል ትንሽ ፈሰስ እናደርግበታለን የክትፎ ማጣፈጫ እንግዲህ የታወቀ ነው ቅቤ ነው በይ ሽታው የመጣልሽ እንዴ ሽታው ማን የማይመጣበት ምክንያት ምንድን ነው ምን ጎድሎት ምራቄን እያወጥኩ ነው ማዋራችሁ ይቅርታ እንግዲህ እነሱ አሁን ወደሚሄዱበት ሊሄዱ ነው እንደዚህ አድርገን ቅቤ እዚህ ጋር አስቀምጠንላቸዋል
እነሱ በሚፈልጉት መንገድ ለብ ለብ ማረክ ከፈለጉ ለብ ለብ ማረክ ሆነም ካረጉ ቅቤ የሚያንሰው ከሆነም አንድ ላይ እንትን እንላለን እንሸኛለን ለካ እንግዲህ እንሸፋፍ ናቸው ምን ቀረ ፈና አርገን እንጠብቅ እንግዲህ የሚወስዱትን አገልግሎቹ ደግሞ ሌሎቹ ተላልቆቹ ተሰልፈዋል እዛ አዎ እነሱ አሁን በ ይሄ የጧት ፕሮግራማችን አይ ከሰዓት ይቀጥላል ከሰዓት ይቀጥላል ሙሉ ቀን እናርገውልኝ አይ የሚሄዱትን ነው ቀድመን ያሰንተን ያለው አሁን ዜናችንን ብትናገሪ ደስ ይለኛል መጀመሪያ እንግዲህ ዋናው አላማችን እንትን ነው ያገልግሉን ጉዳይ አይደለም አይደል ያመጣልበት ዛሬ አዎ ያው ከሰራና አይቀር የምንሰራቸውን እንትኖች እንድናሳያችሁ ብለን ነው ጥሩ መልካም ዜና አለ ለእናንተ ለተመልካቾቻችን ለተመልካቾቻችን ለቤተሰቦቻችን መልካም ዜና አለ እስኪ ምርዬ በምርዬ አንደበት ለምን መልካም ዜና ነው አንቺ ዜና አብሳሪ ነው አብሳሪ ነው እሺ ባለፈው ከዚህ በፊት በለቀቅነው ቪዲዮ ላይ የፔስትሪ ልምምድ ትሬኒንግ ቦታ ነበር የሄድነውና እሱ ቪዲዮን አይታችሁ ብዙ ሰዎች ወዳችሁታል እየደወላችሁም እየጠየቃችሁ ነው ከነዛ ከነሱ ጋር ከድርጅቱ ጋር በመነጋገር ለኛ ቤተሰቦች አንድ ሰው መርጠን ሙሉ የሶስት ወር ስልጠና በነፃ እንዲሰጣችሁ ተወስኗልና መስፈርቱ ምን መሰላችሁ አንዴ መስፈርቱ ምንድነው ከወረዳ ነው ቀበሌ ነው ቀበሌ ያው ወረዳ ቀበሌ ማለት ነው ያው ነው እሺ ከወረዳችሁ የዝቅተኛ ገቢ ቤተሰብና አሁን ላይ ስራ ከፍሎ መማር የማይችል አዎ የማይችል ስራ አጥ መሆኑ ደብዳቤ ካመጣችሁ ላንድ ሰው ላንድ እድለኛ ሰው ያው በጣም ነው የምናረገው ይሄን የሚያሟላ ብዙ ሰው ስለሚኖር እናንተ እንኳን ባታሟሉ ለሚያሟሉ ሰፈራችሁ ላሉ አከባቢያችሁ ለምታቋቸው ይሄን እንትፈልጉትን ይሄን እንትን ለሌላ ለዚህ ሰው ቢሆን የምትሉ በቃ ፍላጎት ላለው ሰው በዚህ ስልክ ቁጥር እታች ጋር አሁን ያስገባላችኋለሁ እታች ጋር በሚቀመጠው ስልክ ቁጥር ደውሉልን ደውሉልን እና አድሉን ተጠቀሙበት ብለናል አዎ አንደኛው ይሄ ነው ሁለተኛው ደግሞ ያለውን ክፍያ ዲስካውንት በ50%ም ዲስካውንት ተደርጎ እንዲማሩ ይመቻቻል ለሁለቱም የሚሆን ብቻ ሊጠቀምበት የሚችል ሰው ካላችሁ እናንተም ከሆናችሁ ደውሉልን ይሄንንም እድል ለሰጠን ድርጅት በጣም ነው የምናመሰግነው እግዚአብሔር ያክብርልን በቃ እየተሰናበቱ ነው ተቀምሰው ተቀምመ ከመስሉ ቀረ ቀረ ያለኝ ነው እንደዚህ አሽገን እንሸኘዋለን ሌላ ደግሞ መልእክት አለን አንሶላና ፑማ ያዘዛችሁ ሰዎች ፑማ የልጆች ልብስ አዎ ያዘዛችሁ መጥቷል ያው ስልካችንን ታቆታላችሁ ደውላችሁ በሚመቻችሁ ቀን መውሰድ እንግዲህ ስለተከታተላችሁ እናመሰግናለን የሰጣናችሁን እድል ተጠቀሙበት አዎ ችላ እንዳትሉት የእውነት በጣም በጣም ጠቃሚ ነው ከዛ በላይም ደግሞ ክፍያውም ቀላል የሚባል አይደለም አዎ ስትገቡ ታቆታላችሁ ክፍያው ስትሰሙት አዎ የተሰጣው እድል በጣም ቀላል የሚባል አይደለም ተጠቀሙበት ስለተከታተላችሁ እናመሰግናለን ምግቦቹንም ወደ ቤተሰቦቻቸው እንላክ በሌላ ቪዲዮ እስከምንገናኝ ደህና ቆዩ ቻው እንወዳችኋለን መልካም ሰንበት አሜን አሜን አሜን